የዛሬ ጥንቅራችንን በአጭር ግጥም እንጀምራለን። ሌላ ዘመን አለም ይላል ርዕሱ። ተጓዡ እየበዛ መንገዱ አልኬድ ሲል፣ ውጥኑ እየበዛ ግቡ አልጨበጥ ሲል፣ ይታወቃል ጥንትም ይነገራል ዛሬም፣ ጊዜ እንደመጠበቅ ረጅም ጊዜ የለም። ቢሆንም ያንተን ጊዜ አክብረህ ለሌሎች ጊዜ ቁም፣ ተስፋ እንዳያጥር ልብህ እንዳይጨልም፣ ይሄን ዘመን ትተህ ሌላ ዘመን አልም። እጅን የሚያስቆረጥም ወጥ ነበረን ግን አልቀመስነውም። በቻይና አንድ እጅግ በጣም ብዙ ፈረሶች ያሉት ሀብታምና ሁለት የእርሻ ፈረሶች ብቻ የነበሩት ድሃ ገበሬ ጎረቤታሞች ሆነው ይኖሩ ነበር። አንድ ቀን የድሃው ገበሬ አንዱ ፈረስ የት እንደደረሰ ሳይታወቅ ይጠፋበታል። የጎረቤቱ ሀብታም ሰው ይህንን በድሃው ገበሬ ላይ የደረሰ አሳዛኝ ነገር ሰምቶ ሊያጽናናው መጣ። ወዳጄ ሆይ የደረሰብህን አሳዛኝ ነገር ሰማሁ። ካሉ ሁለት ፈረሶች ብቻ አንዱ በመጥፋቱ አርሰህ እንኳ ለመብላት ያለ ዕድል በመደናቀፉ ምን ያህል እንደተጎዳ አስቤ ላጽናናህ መጣሁ አለው። ድሃው ሰውዬም የፈረሴ መጥፋት ለክፉ ይሁን ለበጎ በምን አውቀ ነው ልታጽናናኝ የመጣኸው አለው። ሀብታሙም ሰው በሁኔታው ግራ ተጋብቶ እንደዚያስ ከሆነ መልካም ብሎት ተነስቶ ይሄዳል። በንጋታው የድሃው ሰውዬ ፈረስ ለግጦሽ ከሄደበት ሩቅ ጫካ ተመልሶ ወደ ቤቱ መጣ። እሱን ተከትለውም ብዙ የዱር ፈረሶች መጡ። ይህንን የሰማው ሀብታሙ ሰው እንኳን ደስ ያለ ሊለው መጣ። ወዳጄ ሆይ የጠፋው ፈረስህ ብዙ የዱር ፈረሶች አስከትሎ መምጣቱን ስሰማ በጣም ደስ አለኝ። ስለዚህም እንኳን ደስ አለህ ልልህ መጣሁ አለው። ድሃው ሰውዬም ስለ መምጣትህ አመሰግናለሁ፣ ሆኖም የእነዚህ ፈረሶች መምጣትስ ለክፉ ይሁን ለበጎ በምን ታውቃለህ አለው። ሀብታሙ ሰው ነገሩ ጥርጣሬ ላይ ስለጣለው ግራ ገባውና ወደ ቤቱ ተመልሶ ሄደ። የድሃው ሰው ልጅ የዱር ፈረሶቹን ለመግራት በየቀኑ ጥረት ያደርጋል። አንድ ቀን ግን ከሚገራቸው ፈረሶች አንዱ እግሩን ይሰብረዋል። ሀብታሙ ሰው ይህንን ወሬ ሰምቶ ይመጣና በሁሉም አቅጣጫ በቅንነት አንተን ለመርዳት የሚፍጨረጨረው አንድዬ ልጅህ እግሩ መሰበሩን ሰምቼ ላጽናና ነው የመጣሁት አለው። ድሃው ገበሬም ወዳጄ ለእኔ ስለማሰብህ በጣም አመሰግናለሁ፣ ግን ይሄስ ቢሆን ለክፉ ይሁን ለበጎ የመጣው ምን ይታወቃል ብለህ ነው አለው። ሀብታሙም ሰው እንደተለመደው ደህና ሁን ብሎት ወደ ቤቱ ሄደ። በንጋታው የሆነው ነገር ሁሉንም ያስገረመ ነበር። የሰፈሩ ልጆች ሁሉ እንጨት ሊቆርጡ ወደ ተራራ አናት ወጥተው ሳለ ተራራው ተናደና ሁሉም ሞቱ፣ አለቁ። እግሩ ተሰብሮ ቤቱ ተኝቶ የነበረው የድሃው ገበሬ ልጅ ግን ተረፈ። ማናቸውንም የተፈጠሩ ሁኔታዎችና አጋጣሚዎች በክፉም ሆነ በበጎ ቸኩሎ ከመፈረጅ በፊት ግራ ቀኝን መቃኘት፣ አካባቢን ማጤን፣ ያሉትን የኃይል ሚዛኖች አበክሮ ማወቅና ለሁሉ ነገር ጊዜ መስጠት ተገቢ ጉዳይ ነው። ጥንቱን ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ እንዳይሆን ነገርን ከስር መሰረቱ በጥንቃቄ ማጤን ዋና ነገር ነው። መሾም፣ መሸለም፣ መመረጥ፣ ራስን መምረጥ ገና ከጠዋቱ የሚጠይቀው ስጋትን፣ ጥንቃቄን አስቦ መቀየስን ነው። በስልጣን ላይ ሲውሉ ሲያድሩም ህዝብን ቁልቁል ማየትና መናቅ አያስጠይቀኝም ማለት እንደሚመጣ ከየዘመኑ ባለተራዎች አለመገንዘብ ክፉ አባዜ ነው። ለበጎ የታሰበው በክፉ የሚደመደመውም በዚሁ ሳቢያ ነው። አንተም ጨካኝ ነበርክ፣ ጨካኝ ያዘዘብህ፣ እንደገና ዳቦ እሳት ነደደብህ እንዳይባልም የምንወስዳቸውን እርምጃዎች ከልህ፣ ከምቀኝነት፣ ከአምባገነንነት የጸዱ ማድረግ ይገባል የሚባለውም ለዚህ ነው። በየትኛውም ፖለቲካዊና ኢኮኖሚያዊ ሂደት ውስጥ ልባዊ አስተውሎትን ጠንቅቆ በያዘ ንቃተ ህሊና በመታገዝ በስሜታዊነትና
በአድርባይነት ሳይሸነፉ ለለውጥ መቆም ወሳኝ እንደመሆኑ ነገሩ አሉን ብሎ ሁኔታው ሲጠጥር ጠጣሩ እንዲላላ ያላውን ወጥር ብሎ ዙሪያ ገባውን መፈተሽና በጽናት መጣጣር መልካም ይሆናል። አዲስ የምናገኘውን ሂደት፣ አዲስ የሚወጣውን አዋጅ፣ አዲስ የሚጀመርን ፕሮጀክት፣ አዲስ የሚታቀድን እቅድ ሁሌ ለበጎ ነው ማለት ትክክል እንደማይሆን ሁሉ ሁሌ ክፉ ነው ማለትም ትክክል አይሆንም። ዋንኛው የጥርጣሬ ምንጭም የተነደፈውና የተጠነሰሰበት መንገድ ሀቀኝነት፣ ዲሞክራሲያዊነት፣ ግልጽነት፣ ኢ ሙስናዊነትና ፍትሐዊነት ይጎለዋልን? ምን ያህል እሙናዊ ነው የሚለው ነው። የምንዋዋላቸው ውሎች ምን ያህል ጤናማ ናቸው? የምንስማማቸው አገሮችስ ዲፕሎማሲያዊ ንጽህናቸው ምን ያህል አስተማማኝ ነው? እርዳታ ስናገኝም የስጦታ ፈረስ ጥርሱ አይታይም ቢባልም ዓላማው ለበጎ ነው ለክፉ እያል በቅጡ መመርመር ያሻል። አለበለዚያ ካለፈ ካከተመ በኋላ እጅ የሚያስቆረጥም ወጥ ነበረን ግን አልቀመስነውም ማለት ይሆናል እጣፈንታችን።